የሩሲያና የዩክሬን ወታደሮች ዛሬ ማላረፉም ሰርክ አዲስ ነገር የሚሰማበት የሁለቱ ሀገራት ጦርነትም አሸናፊውና ተሸናፊው የማይለይበት ሆኗል የሩሲያዊ ዜና ተቋም አርቲ በበኩሉ ዩክሬን በግዛቶቿ ላይ መደራደርን እንደ አማራጭ መውሰድ አለባት የሚለውን ሀተታ ይዞ ወጥቷል ኪቭ በግዛቶቿ ጉዳይ መደራደር አለባት የምትለው ደግሞ ከሞስኮ ጋር ዲፕሎማሲያዊ ግንኙነቷ የተቋረጠው ዋሽንግተን ናት ይህን አማራጭ ያመጣችውም ይላሉ የፖለቲካ ተንታኞቹ በክሪሚያ አንድም የሩሲያ ኃይሎች እንዳይኖሩ በማሰብ እንደሆነ በመግለጽ የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪም ለአውሮፓ ሀገራት መሪዎች ማሳሰቢያ ዘል ተማጽኗቸውን ገልጸዋል ዩክሬን ዘመናዊ የጦር መሳሪያን ትፈልጋለች በተለይም ተዋጊ ጀቶችና ረዥም ርቀት ተምዘግዛጊ ሚሳይሎች በብዛት ያስፈልጉናል ማለታቸውን ከዚህ ቀደም ዩክሬን ከአሜሪካ በኩል የኤም ዋን አብርሃም ታንኮችን ማግኘቷ ባይዘነጋም ዜሌንስኪ ግን በደቡብና በምስራቅ ዩክሬን ግዛቶች በባቡር ላይ ሆነው ጉብኝት ሲያደርጉ ነው ተጨማሪ ከባድ የጦር መሳሪያ እንደሚያስፈልጋቸው የተናገሩት በብራስልስ በተደረገው የአውሮፓ ህብረት ስብሰባ ላይ ወይም ሩሲያን ለመቋቋም የሚያስችል የጦር መሳሪያ እንደሚፈልጉ የገለጹት ዜሌንስኪ በህብረቱ በኩል የአንድ ሚሊዮን ከባድ የጦር መሳሪያ ቃል መገባቱንም እንደሚያደንቁ ተናግረዋል ህብረቱን በማሞካሸት ብቻ አላብቁም የሚለው አልጀዚራ የፕሬዚዳንቱን ስጋትም አስቀምጧል ዜሌንስኪ ጦርነቱ ሌላ ተጨማሪ ዓመታትን ሳይጠይቀን መጨረስ እንድንችል የአውሮፓ ሀገራት የጦር መሳሪያ አቅርቦትን ደግመው ደጋግመው ያስቡበት ማለታቸውን የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው የግዛት ድርድር ጉዳይ ለኪቭ የሚታው ቢሆንም ነገር ግን ኢትዮጵያውያኑ ያሉት የግዛት አንድነታቸውን ለማስጠበቅ እስከሆነ ድረስ ከሩሲያ ጋር በመነጋገርም በሌላ አማራጭ ዳር ድንበራቸውን መጠበቅ ይችላሉ የሚል ማብራሪያን ሰጥተዋል ለሩሲያ ቁልፍ ስፍራ በሆነችው ክሪሚያ የሩሲያ ባህር ኃይል በድሮን ጥቃት ከበባ ውስጥ ነበር ቢባልም የሴቫስቶፖል ከተማ አስተዳዳሪ ሚካኤል ራዝቮሳየቭ ግን የባህር ኃይላችን ላይ ያነጣጠረው ጥቃት አንዳች ጉዳት አላደረሰብንም ሲሉ አረጋግጠዋል በብሊንከን ሀሳብ ላይ ታዲያ የሩሲያና ና የዩክሬን ዜጎች ሂስን ያዘለ አስተያየት አላቸው የአሜሪካን በሁለት ቢላዋ የመምተር ዝግጅትን ማወቅ ያስፈልጋል በማለት ነገሩ የግዛት ጥያቄ ለመፍታት ያለመ ሳይሆን በድርድር ሰበብ ለአንድ ሺ ዓመታት በጋራ ተዋልደው የኖሩትን የሁለቱ ሀገር ዜጎች ለመለያየት የታቀደ የሾሀ አበባ ነው ሲሉም ተቃውመውታል ለፎሪን አፌርስ የምትከትበው አንድሪያ ኬንዳል የፑቲን ዘላለማዊ ጦርነት በሚል ርዕስ ስር ባሰፈረችው ጽሁፍ ጦርነቱ በቅርቡ የሚጠናቀቅ አይደለም ትላለች በባክሙትና በዶንባስ ግዛቶች የደረሱትን የሰዎች እልፈትና የንብረት መውደምንም በማስታወስ ሀገራቱ ሳይሆን መወያየትና መደራደር ያለባቸው ፑቲንና ዜሌንስኪ ቸው ለንግግር መቀመጥ ያለባቸው የሚል ምልከታዋንም ታስቀምጣለች የባይደን ኪቭን መጎብኘት የቻይናው ፕሬዚዳንት ሺጂንፒንግም ሞስኮ መግባት መፍትሄ ሳያመጣ ሰንብቶ የኃይል ሚዛኑ በግልጽ ለሁለት መከፈሉን የሚያሳይ ሆኗል ፑቲን በተደጋጋሚ ዩክሬን የሩሲያ ጥንታዊ መሬትናት ማለታቸው እስካልቆመ ድረስ ዜሌንስኪም በምዕራባውያን መነፅር መመልከት እስካላቆሙ 394ኛ ቀኑን ያስቆጠረው ጦርነቱ ማብቂያው ህልም ብቻ ይሆናልም ትላለች የአሜሪካምን አቋም ሩሲያ መሣሪያዋን ካወረደች ጦርነቱ ይቆማል ዩክሬን ጦርነቱን ካቆመች ደግሞ ማብቂያዋ ይሆናል የሚል ነው በዚህ መሃል ታዲያ በጦርነቱ ዳፋ ግራ የተጋቡት ዜጎች በኢኮኖሚያዊ ጥያቄ በትምህርት በጤናና መሠረተ ልማት ውድመቱ ውስጥ የሰላም አየርን እየናፈቁ ይገኛሉ ዓለም አቀፉ የገንዘብ ተቋም እንዳረጋገጠው የሩሲያ ኢኮኖሚያዊ ቀውስ ከባለፈው ዓመት እንደባሰ ገልጿል በዩክሬንም ቢሆን የቀለሃ ድምፅ በተሰማ ቁጥር ቀያቸውን ለቀው የሚሸሹ ዜጎች ቁጥር ቀላል የሚባል አይደለም ዛሬም የሩሲያና የዩክሬን ጦርነት ፖለቲካዊ ፕሮፓጋንዳ ብቻ የሚነዛበት አልሆነም በሰዓታት ልዩነት ከአንዱ አቅጣጫ ወደ ሌላኛው ቀጠና የተኩስ ድምፅ ይሰማል ዘ በዘገባው ለወራት ከግራና ከቀኝ የተወጠረችው ባክሙትም በጤና አላደረችም ሲል ጽፏል ዋናኛ ብዙሃኑ ከሳቱን በተቀባበሉት ዜና ደግሞ ሞስኮ ከኔቶ ጋር ምንም አይነት የቀጥተኛ ግጭት ውስጥ እንደማትገባ ጠቅሰዋል የብሊንከን ቻይናን መውቀስ የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝም በቀጣይ ሳምንት ዢን የማግኘት እቅድ የጦርነቱ ቅየሳ ላይ ለውጥ ያመጣ ይሆን የሚለውም ቀጣዩ ጥያቄ ሆኗል